ህፃኗን የደፈራት የተከሳሽ የጌትነት ሚስት የምርመራ ውጤት ተደፍራለች ብሎ ጌትነት 25 ዓመት ከተፈረደበት በኋላም ሰሞኑን ይግባኝ ጠይቋል። የጌትነት ሚስት ደግሞ አሁን ሄቨንን ባል ያልደፈራትም እያለች ይገኛል። እንግዲህ ሴትዮዋ ምትዋሽም አይመስልም። ለመዋሸት ታለንትድ ወይም እጅግ በጣም ልምድ ያላት ናት። እውነት ያላት ነው የምትመስለው። ስታወራ ምንም አይነት ውሸት እየዋሸችውን አይመስልም። እንዴት አይነት የውሸት ፈጣሪና አድራጊ ናት! እውነትን የውሸት ያህል የምታቀል፣ ውሸትን የእውነት ያህል የምታስመስል፣ እጅግ በጣም የሚገርም ታለንት ያላት ሰው ናት። ይህን እንግዲህ የሄቨን ደፋሪና ገዳይ በሚል ተከሶ 25 ዓመት የተፈረደበት ግለሰብ ሚስቱ እንግዲህ ከዚህ ቀደም የሄቨን እናት ቀርባ በተናገረችበት ኢንተርቪው በተደረገችበት ኢዮሃ ሚዲያ ቀርባ ነበረ። ያለችው ነገር በጣም አሳዛኝ ነው። እንግዲህ ኢዮሃ ለሚባለው ሚዲያ ከሰጠችው ኢንተርቪው ላይ የተወሰደው ልንገራችሁ። ባሌ ሄቨንን አልደፈራትም አልገደላትም ብላለች። እጅግ በጣም አሳዛኝ ነው። የሕክምና ምርመራው የሚያስረዳው እጅግ በጣም በሚያሳዝን ሁኔታ የፖሊስ እንዲሁም የፍርድ ቤት ውሳኔ ከተከናወነ በኋላ ፌበን የሞተችው ግቢ ውስጥ ባለ እንጨት ላይ ዥዋዥዌ ስትጫወት ወድቃ ነው። እህቷ ትመሰክራለች ወይም መስክራለች ስትል የወንጀለኛውና የአስገድዶ ደፋሪው የጌትነት ሚስት ተናግራለች። እጅግ በጣም ነው የሚገርመው። ሚስት ለባሏ ይህን ያህል ምክንያቱም ሰው እስከሆነ ድረስ ሰው ወንጀል ሲሰራ ለወንጀለኛ ሳይሆን ለእውነት መቆም አለበት። ይህ አስገድዶ ደፋሪ እስከሆነ ድረስ ባለቤቷ እስከሆነ ድረስ በሱ ሚስት መጠራት በሚስትነት መጠራት ራሱ ሊያሳፍራት ይገባ ነበረ። አሳልፋ ተጠያቂ ማድረግና መስጠት የነበረባት እሷ ነበረች። ግን እጅግ በጣም በሚገርም ሁኔታ ባሌ ይህንን ወንጀል አልሰራም፣ ልጅቷ ዥዋዥዌ ስትጫወት ወድቃ ነው፣ እህቷ ትመሰክራለች እስከ ማለት ድረስ አይኗን በጨዋጥባ በጣም በሚገርም ሁኔታ እውነተኛ ሰው መስላ አስመሳይነት የታከለበት በማይመስል መልኩ በኢዮሃ ሚዲያ ቀርባለች። አሸዋ አፏ ላይ ተደረገ የተባለው የአቡነ በትረ ማርያም እምነት ጸበል ነው ስትልም ነው የተናገረችው። በጣም በሚያስገርም ሁኔታ በሰዓቱ ባለቤቴ ቤት ውስጥ ፊልም እያየ ነበር ብላለች። እንግዲህ እጅግ በጣም የሚገርማችሁ ነገር እንግዲህ ሰው ለወንጀለኛ ይህን ያህል የሚተባበርበት ይህን ያህል ድጋፍ የሚያደርግበት ምንም ባልነት፣ ዝምድና፣ ምንም ገንዘብ፣ ጥቅማጥቅም ብቻ አይደለም የሰው ልጅ እውነት ብቻ ከምንም በላይ ለእውነት እንዲቆም ለፍትህ እንዲቆም መሆን መቻል አለበት። ነገም በእሷና በቤተሰቦቿ ላይ ሊደርስ የሚችል ጉዳይ ነው። ፖሊስ የሄቨንን እህትና ጓደኞች ሕፃናትን የምስክርነት መረጃ አጥፍቶብናል ብላም ወቅሳለች። ጭራሽ ፖሊስን ማለት ነው። እንግዲህ ይሄ ነገር ወዴት እንደሚሄድ አነጋጋሪነቱ እስከ መቼ እንደሆነ ግራ ያጋባል። ምክንያቱም እውነታው ሕፃኗ ተደፍራ እንደተገደለች የፖሊስ ምርመራም የሕክምና ምርመራም ያስረዳል። መርማሪ ፖሊሱ ሕፃነ ሄቨንን ዥዋዥዌ ስትጫወት ወድቃ መሞቷን ነግሮኝ ባለቤቴ ማከራይና በጊዜው በቦታው ስለነበረ ብቻ መታሰሩንና ቶሎ እንደሚለቀቅ ነግሮኝ ነበር ስትል የጌትነት ወይም የወንጀል ፈጻሚው ባለቤት ተናግራለች። ይህም አስገራሚ ነው። ከእውነት በተቃራኒ ሁኔታ ይህንን ነገር በሚዲያ ቀርባ ስትናገር ህሊና የሚባለው ነገር እንደሌለ ያሳያል። አስፈራርቷት ነው ማለት እንኳን ይከብዳል። ቢያስፈራሩት እንኳን ሰው እንደዚህ ድርቅ ብሎ እውነትን ክዶ በውሸት አይመሰክርም። ሕፃን ሄቨን በማንም አልተደፈረችም ስትልም ነው የተናገረችው። እና የሕፃን ሄቨን ጫማ እኛ ቤት አልተገኘም፣ ውሸት ነው ብላለች ሚስት። እንግዲህ እኔ እንጃ በወቅቱ ምን ሆኖ ምን ተፈጥሮ እንደነበረ፣ ወይ ሚስት የምሯን እየዋሸች ነው ወይስ ደግሞ ምን ተፈጥሯል፣ ምን ሆናለች? በጣም አስገራሚ ነው። ምክንያቱም ከሕክምና ምርመራ ማስረጃ ባሻገር እዚህ ሰው ላይ አቃቤ ሕግም ሆነ ፖሊስም ሆነ የሕክምና አካላትም ቢሆን እንዲፈረድና እንዲታሰርበት የሚፈልጉ አይደሉም። እንደውም እጀ ረጅም ስለሆነ ዘመድ አዝማድ ስለበዛው ሰውየው በሕግ ጉዳዩን ለማስቀልበስ ሴትዮዋን እስከ ማስፈራራት ድረስ የደረሰ ነገሮች እንደነበሩ ነው የተነገረውና በአንጻሩ ሚስት ፍትህ እንፈልጋለን እያለች ነው። ባለቤቴ ጋር ከተጋባን 10 ዓመት አልፎናል። አንድም ክስ ኖሮበት አያውቅም። ሁሉም ውንጀላ ሐሰት ነው። ባለቤቴ ንጹህ ነው ስትል ሚስት በኢዮሃ ሚዲያ ቀርባ ተናግራለች። ይህም በጣም አስገራሚ ነው። ምክንያቱም አንድ ሰው እዚህን ያህል ደረጃ ድረስ ጠንከር ብሎ መከራከር ከቻለ ይገርማልና እውነታውን እያወቀ ልቧ ይህን ካደረገች ይገርማል። ምናልባት
99 ከመቶ ልንል በሚችል ደረጃ የህፃኗ ጉዳይ በህክምና በብዙ ነገር የተረጋገጠና የተጣራ ነገር ነው። ዝም ብሎ በሚዲያ ወይም በተወሰኑ ግለሰቦች ፍላጎት ሰውየውን ለመክሰስ ተብሎ የተፈጠረ የክስ ሂደት የለምና አስክሬኗን በአይኔ አይቻለሁ፣ በምላጭ ተተልትላለች የተባለው ውሸት ነው አለች ሚስት። በድጋሚ ይህንን ጉዳይ ስታብራራ አሜን ሐኪም ቤት ነው የሴራው ጠንሳሽ፣ ሐኪም ቤቱ የፎረንሲክ ምርመራ ክፍል የላቸውም ስትልም ነው የተናገረችው። የህፃን ሄቨን እናት ለልጇ ፍትህ እንደምትጠይቀው ሁሉ እኔም ለባለቤቴ ፍትህ ጠይቃለሁ ብላለች ይህች ሴት። ይህም ሌላው አስገራሚ ነገር ነው። እንግዲህ ይግባኝ ጠይቀን ይግባኛችን ተቀባይነት አግኝቶ በሂደት ላይ ነው ብላለች ሚስት። እንግዲህ ይሄ ነገር በጣም ነው የሚገርመውና እዚህ ደረጃ መደረሱ ጭራሽ ለወንጀለኛ ይግባኝና ሌሎችም ጉዳዮች መምጣታቸው፣ የአስር ዓመት ባለቤቴ በፍጹም እንደዚህ አይነት ነገር አያደርግም፣ ደጋግሜ ደጋግሜ የምናገረው ህፃን ሄቨን ተደፍራ አልሞተችም ብላለችና እንግዲህ ባለቤቷን ታውቀዋለች እሷ ብለን እናምናለን። ከዛ ባሻገር ግን አጠቃላይ የሆነውን ነገር ዝም ብሎ በደፈናው እምነት ብቻ ሳይሆን በትክክል ልክ እንደ ሕክምና ማስረጃ ሁሉ እሷም ያን እንዳላደረገ ማስረጃ ብላ ያቀረበችው ነገር አለ። ነገር ግን ከሆነውና ከተሰማው ከተነገረው በላይ አንድን ሰው ነፃ ለማውጣት ሲባል እንደዚህ አይነት ነገሮች መደረግ የለባቸውም። ባለቤቴ በግልጽ ተጣርቶ ድርጊቱን ፈጽሞ ከሆነ ከዚህ በላይ ቢፈረድበት እንደሚባለው ቢሰቀልም አይከፋኝም፣ እውነታው ግን ፍርዱ ትክክል አይደለም ስትል ሚስት ተናግራለች። እርግጠኛነቷና በቃ የተናገረችበት መንገድ እጅግ አስገራሚ ነው። አሜን የአጥንት ስፔሻሊስት ነው፣ ስህተት ነው የሰራው፣ የሄቨን እናት አይደለችም። የተሳሳተችው ፍርድ ቤት የሰጠውን በአሜን ሐኪም ቤት ምክንያት ነው። የፈለገ ሕይወት ሆስፒታል እና የአሜን ሐኪም ቤት የምርመራ ውጤት አንድ ላይ በድጋሚ ታይቶ ባቀረብነው ይግባኝ መሰረት ፍትህ ይሰጠን ብላለች። እንግዲህ እናንተስ ምን ትላላችሁ? እጅግ በጣም አስገራሚ ነው። የሄቨን ደፋሪና ገዳይ በሚል ተከሶ 25 ዓመት የተፈረደበት ግለሰብ ሚስቱ እንግዲህ ዮሐ ለተባለው ሚዲያ ከሰጠችው ኢንተርቪው ላይ የተወሰደ ነው። ባለቤቴ አልደፈረም፣ አልገደለም። ሄቨን የሞተችው ግቢ ውስጥ ባለ እንጨት ዥዋዥዌ ስትጮት ወድቃ ነው፣ እህቷ መስክራለች ስትል እንግዲህ ደፋሪው ባለቤት ገልጻለች። አሸዋ አፏ ላይ ተደረገ የተባለው የአቡነ በትረ ማርያም እምነት ወይም ጸበል ነው። በሰዓቱ ባለቤቴ ቤት ውስጥ ፊልም እያየ ነበር። ፖሊስ የሄቨንን እህትና ጓደኞች ሕፃናት የምስክርነት መረጃ አጥፍቶብናል፣ መርማሪ ፖሊስ ሕፃን ሄቨን ዥዋዥዌ ስትጮት ወድቃ መሞቷን ነግሮኝ ባለቤቴ ማከራይና በጊዜው በቦታው ስለነበረ ብቻ መታሰሩን ቶሎ እንደሚለቀቅ ነግሮኝ ነበረ። ሕፃን ሄቨን በማንም አልተደፈረችም። የሕፃን ሄቨን ጫማ እኛ ቤት አልተገኘም፣ ውሸት ነው። ባለቤቴ ጋር ከተጋባን 10 ዓመት አልፎናል። አንድም ክስ ኖሮበት አያውቅም። ሁሉም ውንጀላ ሐሰት ነው። ባለቤቴ ንጹሕ ነው። ባለቤቴ የተፈረደበት በተጽዕኖ ነው። ሕፃን ሄቨን ወድቃ ነው የሞተችው። አስክሬኗን በአይኔ አይቻለሁ፣ በምላጭ ተተልትላለች የተባለው ሐሰት ነው። አሜን ሐኪም ቤት ነው የተሰራው የሴራው ጥንሰሳ፣ ሐኪም ቤቱ የፎረንሲክ ምርመራ የለውም። የሄቨን እናት ለልጇ ፍትህ እንደምትጠይቀው እኔም ለባሌ ፍትህ ጠይቃለሁ ብላለች። ይግባኝ ጠይቀን ይግባኛችን ተቀባይነት አግኝቶ በሂደት ላይ ነን። የአስር ዓመት ባለቤቴ በፍጹም እንደዚህ አያደርግም፣ ደጋግሜ የምናገረው ሕፃን ሄቨን ተደፍራ አልሞተችም ስትል ሚስት ቆፍጠን ብላ ተከራክራለች። የሰባት ዓመት ሕፃን ልጅ አባት የሰባት ዓመት ሕፃን አይደፍርም። ባለቤቴ በደንብ አውቀዋለሁ፣ ባለቤቴን በደንብ ነው የማውቀው፣ የልጆች አባት ነው፣ ይህን አያደርግም ብላለች። ባለቤቴ በግልጽ ተጣርቶ ድርጊቱን ፈጽሞ ከሆነ ከዚህ በላይ ቢፈረደበት እንደሚባለው ቢሰቀልም አይከፋኝም፣ እውነታው ግን ፍርዱ ትክክል አይደለም። አሜን የአጥንት ስፔሻሊስት ነው ስህተት የሰራው፣ ሄቨን የሄቨን እናት አይደለችም የተሳሳተችው። አሜን የአጥንት ሆስፒታል ነው ስህተት የሰራው፣ የሄቨን እናት አይደለችም የተሳሳተችው። ፍርድ የተሰጠው በአሜን ሐኪም ቤት ምክንያት ነው። የፈለገ ሕይወት ሆስፒታል እናም የአሜን ሐኪም ቤት የምርመራ ውጤት አንድ ላይ በድጋሚ ታይቶ ባቀረብነው ይግባኝ መሰረት ፍትህ ይሰጠን ብላለች ሚስት። እናንተ እንዴት አያችሁት? ሀሳብ ስጡበት።